እኔ ስሜ ሰለሞን እባላለሁ። የመጣሁት ከአዲስ አበባ ነው። እኔ ምስክርነት የምሰጠው ከወር ከሳምንት በፊት ሰርጀሪ አድርጌ ነበር ስመጣ እና በቲቪ አየሁት። እቴ ሆስፒታል ተኝቼ አልጋ ላይ እቴ ቻናሉን ከፍታልኝ በቲቪ አየሁት። የመጀመሪያ ሰርጀሪ ሲደረግልኝ ጨጓራ ተባልኩኝ። ከዛ አንጀት ላይ የሆነች ያበጠ ነገር ትታያለች እና አንጀትም ከስር ያ ሐሞት ከረጢትህ ተቆርጦ ወጥቶ ነው አንጀት ሊስተካከል የሚችለው አሉ፣ ትንሿ አንጀት ላይ። ከዛ ፍቃደኛ ሆነን ተሰራ። ከተሰራ በ15ኛው ቀን መልሶ ሆዴ ተነፋ። ከዛም ምንድነው ብለን ተደናግጠን አፍሰውኝ ወሰዱኝ። ሲወስዱኝ አንጀት ተጣሟል፣ አልተስተካከለም አሉ። ስለዚህ ድጋሚ መከፈት አለብህ ተባልኩኝ። ከዛ ከቤተሰብ ጋር ተነመካከርን፣ ምርጫ የለንም፣ ተከፈተ። ከዛ ተከፍቶም ሁለተኛውም ተከፍቶ በሳምንቱ ላይ ቤት ውስጥ ተኝቼ ቻናሉን ሳይ እባክሽ አልተሻለኝም፣ አሁንም እባክሽን እዚህ ሰው ጋር ውሰጅኝ፣ እዚህ ነቢይ ጋር ውሰጅኝ አልኳት። ይዛኝ መጣች። በገስት አገኘ ነው። በገስት ካገኘሁት በኋላ ጸለየልኝ። ያለውን ነገር ከነገርኩት ጸለየልኝ። ምግብ ለአስር ቀን ያክል አልበላውም ነበር ከዛ በፊት። ልክ እሱ ጸልዮልኝ ስወጣ የምግብ ፍላጎት መጣ። እዚህ አቦለድ አስመጥቼ በላው። ከዛ በኋላ የምግብ ፍላጎት እየጨመረ መጣ። ውስጤ የመሻል እንትን ስሜቱ እየተሰማኝ መጣ። ይሄው አሁን ድረስ ተሽሎኝ በእግዚአብሔር ኃይል ተሽሎኝ እዚህ ቆም ያለውኝ። እግዚአብሔርን አመስግኑልኝ። ሃሌሉያ! ለጌታ ለኢየሱስ ክርስቶስ ክብር ይሁን። የሚገርመው ነገር ይሄ ወንድሜ ሲመጣ ታሽጓል። እዚህ የተለደፈ ነገር አለ፣ እሁዱ ጋር እንዳለ ተቀዷል። መቆም አይችልም። በጣም ሰውነቱ እንደዚህ አይደለም፣ ያቃስታል። ኦልሞስት ሊሞት ጥቂት ደቂቃ የቀረው ሰው ነው። የእግዚአብሔር መንፈስ እንደነገረኝ ወዲያው ሲጸለይለት የእግዚአብሔር መንፈስ የት እንደተሰራ ምን እንደተሰራ ውስጡ በድግምት የገባ የጨለማ መንፈስ ነው የተሰበረው። እሱ እንደሚላቸው አይደለም፣ ከዚህ የሚበልጥ ክፉ ነገር ነበር። እግዚአብሔር አምላክ እሱን ከሰበረለት በኋላ ግን ጌታ ስሙ ይባረክ፣ ለእኔ ራሱ ይገርመኛል። ቆሞ እስቲ ሆድህን ክፈተው፣ እንደ ሆድህን ግለጠው፣ እስቲ ወደ ላይ ግለጠው። ኢየሱስ ክርስቶስ ጌታ ነው። ሎክ ይሄ ሁሉ ሆዱ ተነፍቷል። በዚህ ምክንያት የእግዚአብሔር ልጅ ኢየሱስ ክርስቶስ እዚህ ሲመጣ ወዲያው በሽታውን ነቀለው። ይሄ ወንድሜ ተፈውሶ ቆሟል። እግዚአብሔር አምላክ ስሙ የተባረከ ይሁን። ዋው! እንደውም የጌታ መንፈስ ቀድሞ ቢመጣ ኖሮ አለኝ። ዝም ብለው እነሱ የሚያዩት ነገር አለ በላብራቶሪ እዚህ ፍጥረታዊ ዓለም ላይ ነው የሚያዩት። ነገሩ ግን እነሱ ከሚያዩት ጀርባ የሚሰራ የአጋንንት ስራ አለ። እሱ ካልፈረሰ እዚህ ባይመጣ ኖሮ ዝም ብሎ በየደቂቃው በየጊዜው እየቀጠሩ ይቀዱታል። አሁንም ተስተካክሎ አሁንም ግን ጌታ ኢየሱስ ጣልቃ ገብቷል። ዛሬ ለአንድ ሰው ቃል አለኝ። በኢየሱስ ክርስቶስ ስም የባከናችሁበት ነገር በኢየሱስ ክርስቶስ ስም ይስተካከላል። ዛሬ ለአንድ ሰው ቃል አወጣለሁ፣ የባከናችሁበት ነገር ይስተካከላል ነው ያልኩት። አሜን። እግዚአብሔር አምላክ ያደርጋል የምትሉ ሰዎች ጮኻችሁ አሜን በሉ። አሜን። ኢየሱስ ይባረክ። እስቲ ጩሁና አሜን። አሜን። ለጌታ ለኢየሱስ ክርስቶስ ክብር ስጡ። አሁን ወንድማችን ተፈውሷል፣ ፈውሱ ይጸናል። እግዚአብሔር ይባረክ። እጆቻችሁን ዘርጉና በኢየሱስ ስም በሉ ለዘላለም አሜን ተፈታሃል። አሜን። ከዚህ በኋላ አሜን ይሄ በሽታ አሜን አንተ ላይ አሜን አይሰራ። አሜን። በቃ በሉ እስቲ አሜን አሜን አሜን። ለጌታ ለልታና ጭብጨባ አምጡ። ኢየሱስ የተባረከ ይሁን።
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።